በአፋር ክልል ሰሞኑን በተከበረው 12ኛው የብሔር ብሔረሰቦችና ሕዝቦች ቀን በዓል ላይ የሕዝቦችን የቆየ አብሮነት እንዲሁም ከቅርብ ጊዜ ወዲህ ይህንኑ አብሮነታቸውን አደጋ ላይ የሚጥሉ ችግሮች እየታዩ መምጣታቸውን የዳሰሰ የፓናል ውይይት ተካሂዷል። በፓናል ውይይቱ ላይ የብሔረ አማራ ዴሞክራሲያዊ ንቅናቄ ብአዴን ጽሕፈት ቤት ኃላፊ አቶ አለምነው መኮንን ኅብረ ብሔራዊነት፣ ፌዴራሊዝም፣ ዴሞክራሲያዊ ብሔርተኝነትና አንድነት በሚል የመነሻ ጽሑፍ አቅርበዋል። አቶ አለምነው የተለያዩ ጉዳዮችን ባካተተው ጽሑፋቸው ሀገራዊ ብቻ ሳይሆን ዓለም አቀፋዊ ገጽታዎችንም ዳሰዋል። ከሶስት ሺህ ዓመት በላይ የዘለቀ የረጅም ጊዜ ታሪክ ያለን መሆናችን አውስቶ ማለፍ ጠቃሚ ነው። ይኸው ተካቷል። ሁለተኛው ጭብጥ የገናና ስልጣኔ ባለቤቶች የነበርን መሆናችን ሕያው አሻራ የሚታይ መሆኑ ነው። የገናና ስልጣኔ ሲባል በትልልቅ ቅርሶች አክሱምና ላሊበላን፣ ጎንደርን በመሰሉ በሐረር የጀጎል ግንብን በመሰሉ መሰረተ ልማት ገጽታ ያላቸው ግንባታዎች ብቻ ሳይሆን የአባ ገዳ ስርዓት በዲሞክራሲ አንጻርም በጀማሪነት ልንፈረጅ የሚያስችለን ደረጃ እንደነበር ታሪክ ያስታውሰናል። አሁንም በገሃድ የሚታይ ነው። እነዚህ አኩሪ ነገሮች ጥንታዊነትና የገናና ስልጣኔ ባለቤት የነበርን ብንሆንም በተለምዶ መካከለኛው ዘመን የሚባለው የዛሬ 500 ዓመት አካባቢ አንስቶ ወደዚህ ያለፍንበት ጉዞ ግን ከኛ ጋር እኩል የነበሩና ከኛ ጋር እኩል ያልነበሩ ወደ ኋላ ቀርተው የነበሩ የዓለም ሕዝቦች በመረጡት የካፒታሊዝም ጎዳና ሄደው ሕዝቦቻቸው በተሻለ የኑሮ ደረጃ ላይ ሲገኙ እኛ ትልቅ የነበርን ሕዝቦች ባለፉት 500 ዓመታት በማያባራ የማሽቆልቆል ጉዞ መቆየታችን ደግሞ እሙን ነው። ለምንድን ነው ባለፉት 500 ዓመታት በማያባራ የማሽቆልቆል ጉዞ ውስጥ የቆየ ነው? ሌሎቹ ዘመኑ ያመጣውን የካፒታሊዝም ስርዓት ተከትለው እንደየ መፍትሄ ቀመራቸው ሲለወጡ እኛ እንዴት ወደ ኋላ ቀረን ተብሎ ሲታይ ሁለት አውራ ምክንያቶች እዚህ ላይ ይጠቀሳሉ። አንደኛው የእኛ ሀገር ተፈጥሯዊ የህዝቦች አወቃቀር ህብረ ብሔራዊ ሆኖ ሳለ ይህን ተፈጥሯዊ የህዝቦች አወቃቀር ህብረ ብሔራዊ አወቃቀር በአግባቡ የሚያስተዳድርና የሚመራ ብልሃተኛ የሆነ እውቀት ያለው በጥበብ የሚመራ የመሪ ጦት በማጋጠሙ ነው የሚለው ማምለጫ የሌለው ምክንያት ነው። በሌላ አገላለጽ ይህን ህብራችንን አቻችሎና አጣጥሞ አስማምቶ የሚመራ በማጣታችን የቋንቋና የሃይማኖት ሌሎች የባህልና መሰል ልዩነቶች እንደ ምክንያት እየተጠቀሱ ምክንያት ሳይሆኑ ስንጋጭ መቆየታችን አንደኛው ምክንያት ነው። የጉዳዩ ባለቤቶች ገዦች ሆነው ሳለመ ነው። ሁለተኛውና ማምለጫ የሌለው ምክንያት ለምን ወደ ኋላ ቀረን ለሚለው ጥያቄ ሳይንስ እና ቴክኖሎጂ በሀገራችን ሳይስፋፋ መቆየቱ ነው። ሌሎች ሀገሮች አንዱ ከአንደኛው እየተማረ ሳይንስና ቴክኖሎጂን ሲያስፋፋ ባለፉት 500 ዓመታት በእኛ ሀገር በራችንን ቀርቅረን ዘግተን የቆየን መሆናችን ከሳይንስና ቴክኖሎጂ መራቃችን የነበሩ ውጥን ምርጥ ተሞክሮዎችና ሀሳቦች ሳይስፋፉ መቅረታቸው ማምለጫ የሌለው ሁለተኛው ምክንያት ነው የሚለው ነው። ታዲያ ይሄ ከሆነ የኢትዮጵያ ሕዝቦች ይሄን ሁኔታ አሜን ብለው ሳይታገሉት ቀርተው ነበር ወይ ያልን እንደሆነ
በመስክ ምርምር ያደረጉ አንትሮፖሎጂስቶች እንደሚጠቅሱት የኢትዮጵያ ህዝቦች ይሄን ሁኔታ የማሽቆልቆል ጉዞና ኋላ ቀርነት አሜን ብለው አልተቀበሉትም። እንደነ ጄራርድ ዴሞንድ የመሳሰሉ ተመራማሪዎች እንደሚያረጋግጡት ለ400 ዓመታት የኢትዮጵያ ህዝቦች ትግል አካሂደዋል። የነበረው ኋላ ቀር ሁኔታ ለመቀየር ከባድ ትግል፣ ከባድ መስዋዕትነት አካሂደዋል። ፈረንሳዮቹም ሆነ እንግሊዞቹ፣ ሌሎችም አገሮች የህዝቦች ትግል ደረጃ በደረጃም ቢሆን እየተሳካ ሲሄድ የኛ ሀገር ህዝቦች ትግል ስኬታማነቱ ዘግይቷል። እስከ 1983 ዓመተ ምህረት ድረስ ዘግይቷል። ለምን ዘገየ ያልን እንደሆነ እነዚሁ ምሁራን የሚያረጋግጡት የህዝቦቹ ትግል የሌሎቹ ሀገሮች ትግል የተደራጀ የነበረ ሲሆን የኛ ሀገር ህዝቦች ትግል በአግባቡ የተደራጀ አልነበረም የሚል። በኋላ ግን ድህረ 1983 የተካሄደው ትግል ፍሬ ያፈራው ከተማሪዎች ንቅናቄ ዋዜማ አንስቶ የተቀሰቀሰው የህዝቦች የተደራጀ ንቅናቄ፣ በተለይ ደግሞ የልሂቃኑ ተሳትፎ እየጠነከረ መሄድ፣ የተራማጅ ምሁራን አስተሳሰብ እየጠነከረ መሄድ 1983 ለተቀዳጀነው ድል ሁነኛ መሰረት እንደሆነ እኛ ብቻ ሳንሆን ዓለም አቀፍ ምሁራን የሚያረጋግጡት ጉዳይ ነው። ስለዚህ ከመግቢያ አኳያ እነዚህ ጭብጦች የተካተቱበት ነው ማለት ነው። ህብረ ብሔራዊነት ስንል ሁላችሁም እዚህ ያላችሁ የምታውቁትን ለማስታወስ ብቻ ነው። የቋንቋና የሃይማኖት፣ የባህል፣ የመልካም ምድራዊ አሰፋፈር ልዩነት፣ አንጻራዊ ልዩነት የሰፈነባቸው አገሮች ህብረ ብሔራዊ ተብለው ይሰየማሉ። ይሄ በእኛ አገር የተጀመረ አይደለም። ህብረ ብሔራዊ በሆኑ አገራት በሙሉ ያለ ጉዳይ ነው። ህብረ ብሔራዊነት ድህነትና ኋላ ቀርነት በሰፈነበት ሁኔታ በተለይ ጎልቶ የሚታይ ክስተት ነው። ልማትና መልካም አስተዳደር እንደዚሁም ዲሞክራሲ እየሰፋ በሄደ ቁጥር ህብረ ብሔራዊነት ያለም ቢሆን በጣም ጎልቶና በርትቶ ላይታይ ይችላል። ኢኮኖሚው እያስተሳሰረው ሲሄድ ህብረ ብሔራዊነቱ ያለምና የሚኖር ቢሆንም የኢኮኖሚው ብልጫ፣ የጋራ ተጠቃሚነት ብልጫ ጎልቶ ስለሚሄድ ህብረ ብሔራዊነት ጎልቶ የሚታይባቸው አገራት በኢኮኖሚ በመጀመሪያ ደረጃ ያሉ ወይም በዝቅተኛ ደረጃ ያሉ ናቸው የሚለው ይጠቀሳል። ይሄም ጉዳይ በጣም ጎልቶ እና ጎልቶ የሚነሳበት ደረጃ ገና በጀማሪ ወይም በቅድመ ካፒታሊዝም የእድገት ደረጃ ያሉ አገሮች ናቸው ተብሎ ይጠቀሳል። ከዚህ አኳያ ህብረ ብሔራዊነትን አቻችሎ በብልሃት ከመምራት አኳያ ምርጥ ቅመም ተብሎ የሚወሰደው ዲሞክራሲ። ዲሞክራሲ በእርግጥ እንከን የለሽ አይደለም። ዲሞክራሲ ከእንከኖች ጋር ያለ ነው። በተለይ ደግሞ ፈጣን ልማትና ህዝቡ በየደረጃው የሚጠቀምበት ልማት መጥቶ ምክንያታዊነት ጎልቶ ባልወጣበት፣ ምክንያታዊ ያልሆኑ አስተሳሰቦችም ከደግ አስተሳሰቦች ተደምረው ባሉበት ወቅት ዴሞክራሲ አዎንታም አሉታም ገጽታዎቹ ይጎላሉ። ይሁን እንጂ እስከነ እጥረቱም ቢሆን ዴሞክራሲን የመሰለ ንጥረ ነገር የለም የሚለው ዓለም የተስማማበት ጉዳይ ነው ማለት ነው። ለማንኛውም ህዝብ ዲሞክራሲ የሚያስፈልግ ቢሆንም በተለይ ደግሞ ህብረ ብሔራዊ ለሆኑ ህዝቦች ዲሞክራሲ መተኪያ የሌለው ፍቱን መድኃኒት ነው የሚለው የእኛን አገር አካሄድ ትክክለኛነት የሚያረጋግጥ ሳይንሳዊ መሰረት ያለው ጉዳይ ነው ማለት ነው። ህብረ ብሔራዊነት ብሔራዊና አገራዊ ማንነት የሚለው ሶስተኛው ንዑስ ጭብጥ ነው። በዚህ ጉዳይ ላይ ብዝሃነት ባለበት አገር ህብረ ብሔራዊ እና ብሔራዊ ጉዳዮች ተጣምረው ያሉበት ነው። ብሔራዊ ጉዳዮች ሲባል ህዝቦች
ስለ ብሔራዊ ማንነታቸው ሲያስቡ ከአምሯቸው ቀድሞ የሚመጣው ራስን በራስ ማስተዳደር የሚለው ጉዳይ ነው። በዚህ ሳይወሰኑ በቋንቋቸው፣ በባህላቸው፣ በወግ ልማዳቸው የመጠቀምና የመኩራት ጉዳይ ቀድመው የሚመለከቱት ጉዳይ ነው። ይሄ ብቻም አይደለም፣ አካባቢያቸውን የማልማትና በአካባቢያቸው ልማት ተጠቅመው ከዚህ የሚመጣ አሴት እና የውስጥ መተማመን የማጎልበት ፍላጎት ጎልቶ ይታያል። እነዚህ ከባቢያዊ ወይም ብሔራዊ ማንነቶች በተጠበቁበት ሁኔታ ራስን ማስተዳደር፣ ባህልና ወግን መንከባከብ፣ መልማትና በዚህ የሚመጣ እርካታን መጎናጸፍ ባለበት ሁኔታ ላይ ይመሰረትና አገራዊ ማንነትንም ለማቀፍ ዝግጁነትና ተነሳሽነት ይታያል። ይሄ እኛ ብቻ ሳይሆን የዓለም አቀፍ ተሞክሮ ነው። ወደ ኋላ እየተቀሰነው እንመጣለን። ስለዚህ ህብረ ብሔራዊ በሆነ ሀገር ብሔራዊ ማንነት ከተጠቃሚነት ጋር በተረጋገጠበት ሁኔታ ላይ የሚደረብ አገራዊ ማንነት ነው የሚለው በደንብ መታየት ያለበት ጉዳይ ነው ማለት ነው። እነዚህን አቀናጅቶ ተግባራዊ ለማድረግ ግን ፈተናዎች አሉ። ፈተናዎችን በጥበብ ማለፍ ይጠይቃል ነው የሚለው ሳይንሱ። በዚህ ረገድ ፈተናዎቹ መጀመሪያው በብሔራዊና አገራዊ ማንነት መካከል ያለውን መስተጋብር በተሟላ እውቀት የማጀብ ጉዳይ አንደኛው ቁም ነገር። ይሄን አጅቦ ለመተግበር ደግሞ ዴሞክራሲ ወሳኝ ንጥረ ነገር ሆኖ እዛ ውስጥ መኖር አለበት የሚለው የሚታይ ነው። በዚሁ ላይ ተመስርቶ በተግባር ሂደት እየዳበረ እንዲሄድ የማድረግ ጉዳይ መታየት አለበት የሚል አገር የመውደድ ጉዳይ በራስ ማንነት መከበርና በዛ ላይ የሚፈጠር ፍቅራዊ ግንባታ ወደ አገር ማንነትና አገር ፍቅር ይመጣል የሚለው ተሳስሮ መታየት አለበት። ይሄ ማለት ግለሰባዊነት ማለት አይደለም። ሳይንሳዊ መሰረት ያለው ትስስራዊ ጉዳይ ነው የሚለው መታየት ያለበት ነው። ይሄን ካነሳን ታዲያ አገራዊ ማንነት ማለት ምን ማለት ነው የሚለውንም ጠቀስ አድርጎ ማለፍ በጣም ጠቃሚ ነው። በኋላ ለምናነሳው ሀሳብ አገራዊ ማንነት ይሄ ብሔረ ሀገር ግንባታ የሚለውን ጭብጥ የሚንተራስ ነው። ኔሽን ቢልዲንግ የሚለው ህዝብና አገርን በጣምራ ማለት ነው። ሰውን ነጥሎ ወይም መሬትን ነጥሎ አይደለም፣ ህዝብና መሬትን ያጣመረ ጉዳይ ነው እና ብሔረ ሀገር ግንባታ ብለን ስናስብ በህብረ ብሔራዊ በሆነ ሀገር ስለ ብሔረ ሀገር ግንባታ ስናስብ ሶስት አውራ ጭብጦች እዚህ ውስጥ አሉ። አንደኛው ለብሔረ ሀገር ግንባታ አብሮ የመኖር ታሪክ ወሳኝነት አለው የሚለው። አብሮ የመኖር ታሪክ በኢትዮጵያችን የ3000 ዓመትና ከዛ በላይ ታሪክ ያለን መሆኑ አንድ መሰረት አለው ማለት ነው። ይሄ ዓለም አቀፍ መለኪያ ቁም ነገር ነው። ሁለተኛው የጋራ ተጋድሎና የጋራ መስዋዕትነት እሴቶች ወይም ውርስ የሚለው ነው። የጋራ ተጋድሎና የጋራ መስዋዕትነት እሴቶች ሲል በምሳሌ ጠጋ አድርገን ልንመለከተው እንችላለን። የአድዋ ድል የኢትዮጵያ ሕዝቦች የጋራ ተጋድሎ ውርስ ነው። ሌሎችም በኢትዮ ኤርትራ ጦርነት አገራችን በተወረረችበት ጊዜ በኤርትራ የኢትዮጵያ ሕዝቦች በጣምራ ያካሄዱት የመስዋዕትነት ታሪክ ይጠቀሳል። የቅርቦቹን ለማውሳት ነው። ራቅ ብለን ወደ ኋላ መሄድን እንደሆነ ይኸው አይነት የመስዋዕትነት ተጋድሎ ይጠቀሳል። ስለሆነም የጋራ የተጋድሎ እና የመስዋዕትነት እሴቶች የሚለው
ብርቱ አቅም ያለው ጉዳይ ነው። ዓለም አቀፍ መስፈርት ነው። ለዚህም ነው ዛሬ የታደምንበት የአፋር ብሔራዊ ክልላዊ መንግስትና ህዝብ ደጋግመው እንደሚጠቅሱት የአፋር ህዝብ የሚወዳት እንስሳ ግመል እንኳን እኛ አፋሮች ግመሎቻችንም የኢትዮጵያን ሰንደቅ ዓላማ ያውቃሉ ብለው ይጠቅሳሉ። ይህን ሲሉ በእርግጥ እንስሳዋ ሰንደቅ ዓላማ ስለምታውቅ አይደለም። ዋናው ሊገልጹ የፈለጉት የጋራ የመስዋዕትነት ታሪካቸውን ለኢትዮጵያ አንድነት ያላቸውን የጋራ የተጋድሎ ታሪክ ለመግለጽ ነው። የአፋር ህዝብ ጅቡቲ ውስጥ አለ። አፋርኛ የሚናገር ህዝብ ኤርትራ ውስጥ አለ። የኢትዮጵያ አፋሮች የጋራ የመስዋዕትነት እና የድል ታሪክ ያለው ግን ከኢትዮጵያውያን ወንድሞቻቸው ጋር በባህልና በቋንቋ ከጅቡቲና ከኤርትራ አፋሮች ጋር አንድና ያው ሊሆኑ ይችላሉ። በተመሳሳይ መንገድ የኢትዮጵያ ሶማሌ ህዝብ ከጅቡቲም ሶማሌዎች አሉ። ያኛው ሶማሊያም ሶማሌዎች አሉ። የቋንቋና የባህል አንድነት አለ። የኢትዮጵያውያን ሶማሌ የመስዋዕትነትና የድል ታሪክ ግን በእጅጉ የተቆራኘው ከኢትዮጵያውያን ጋር ነው። እንዲህ እያል መላ የኢትዮጵያን የሚያካልሉ አካባቢዎች ልንዞር እንችላለን። ስለሆነም ይሄ የጋራ የመስዋዕትነትና የተጋድሎ ታሪክ ብርቱ ገመድ ነው የሚለው መታየት ያለበት ነው። ሶስተኛው ስለ ብሔረ ሀገር ግንባታ ስናስብ የወቅቱና በቀጣይነት እየዳበረ የሚሄድ የኢኮኖሚና የፖለቲካና የባህላዊ መስተጋብር አብሮነት የሚለው ነው። ከላይ የጠቀስኳቸው ሁለት ጉዳዮች የኋላውን ጉዳይ የሚመለከቱ ናቸው። የረጅም ጊዜ ታሪክና የተጋድሎ ውርስ የሚለው የኋላውን የሚመለከቱ ናቸው። ሶስተኛው ጉዳይ ግን የወቅቱና የቀጣይነት የሚመለከተው አሁንና ወደፊት ያለው ፕሮጀክት ነው። የአንድነት የህብረት ፕሮጀክት ኢትዮጵያውያን በዚህ በኩል አኩሪ ተግባር አካሂደዋል። ባለፉት 25 26 27 ዓመታት ይኸውም የሰሩት የጋራ የህዳሴ ፕሮጀክት ቀይሷል። የህዳሴ ፕሮጀክቱ ትልቅ ነበር፣ ትልቅ እንሆናለን የሚል ፕሮጀክት ነው። ይሄ ፕሮጀክት በቃል ስንናገረው ቀለል ያለ ነው፣ ቀለል ያለ ይመስላል። በተግባር ግን ትልቅ ነው፣ ከባድ ነው፣ የወደፊት የሰነቀ ነው። በአሁን ለውጥ ላይ የተመሰረተ የወደፊት ተስፋ፣ በእውነት ላይ የተመሰረተ ተስፋ የሚያንጸባርቅ ይህን ሳይንሳዊ መሰረት ያለው ሀሳብ አሌክስ ዲዩል የሚባሉ በምስራቅ አፍሪካ ተመራማሪ ሰው አነጻጽረው ሲያቀርቡ ብሔረ ሀገር ግንባታ ባለፉት የተጋድሎ ታሪኮች ብቻ ሳይሆን የወደፊት ፕሮጀክት የሚመሰረት ነው። የምስራቅ አፍሪካ ሰዎች በብዛት በአያት ቅድመ አያቶቻቸው ታሪክ የመኖር አባዜ ያለባቸው፣ ከዚህ በተለየ ግን ኢትዮጵያ ከዚህ ወደፊት የራሷ አሁን ትውልድና መጪው ትውልድ ሊገነባው የሚችል የህዳሴ ፕሮጀክት ቀይሰዋል። ኢትዮጵያውያን በዚህ የሚቀጥሉበት ከሆነ ከሌሎች ምስራቅ አፍሪካ ብቻ ሳይሆን ከአፍሪካም የተለየ ሞዴል ለብሔረ ሀገር ግንባታ መስርተው እየሄዱ ነው ይላል። በእኔ ግምት ይሄ ጥናት በጣም ትክክለኛ ጥናት ነው ብዬ ነው የምመለከተው። ስለዚህ ኢትዮጵያውያን ለብሔረ ሀገር ግንባታ አስተማማኝ መሰረቶች ካሁን ቀደም አሏቸው፣ ለወደፊቱም
ኢትዮጵያን ትልቅ የሚያደርግ የህዳሴ ፕሮጀክት ቀርጸው እየሰሩ መሆናቸው ምን ያህል ጉዟቸው ትክክለኛ እንደሆነ የሚያረጋግጥ ነው። ሳይንሱ የሚያሳየው ተግባሩ የሚያሳየው ይሄ ነው ለማለት ነው። አራተኛው ንዑስ ጭብጥ እና አስተውሎት የሚያስፈልገው ጉዳይ ህብረ ብሔራዊነትና የፖለቲካና ኢኮኖሚ ሊቃኑ ሚና ነው። ይሄ ጉዳይ በደንብ መጤን ያለበት ጉዳይ ነው። ህዝቦች እንኳን የኢትዮጵያ ህዝቦች ባብሮ በኖር ታሪክ የሚታወቁ ህዝቦች፣ የኬንያም ህዝብ፣ የሶማሌ፣ የሱዳን እየራቅን ስንሄድ የዓለም ህዝብ ፍላጎቱ አንድ እና ያው ነው። በመልካ ምድር ቢቀራረብም ቢራራቅም ፍላጎቱ ሰላም ነው፣ ፍላጎቱ ልማት ነው፣ ፍላጎቱ ዲሞክራሲ ነው፣ ፍላጎቱ ባህልና ወጉን መንከባከብ ነው፣ የግል ህይወቱንና የአካባቢውን ህይወት መቀየርና ማሻሻልና የተሻለ ኑሮ መኖር ነው የህዝቦች ፍላጎት። ይሄ የህዝቦች ፍላጎት ግን ወደ ቀኝና ወደ ግራ የሚጎተተው በሊህቃኑ አማካኝነት ነው። ወደኛም ሀገር ስንመጣ ሁሉም ብሔር ብሔረሰቦች ፍላጎታቸው አንድ ነው። አርሶ አደሩ ፍላጎቱ የተሻለ ኑሮ መኖር ነው፣ የሚታወቀውን ጊዜ አልፈጅም። አርብቶ አደሩ ፍላጎቱ የተሻለ ኑሮ መኖር ነው፣ ሰላማዊ ልማታዊ ኑሮ መኖር ነው፣ በአብሮነት መጠቀም። የከተማው ንዑስ አምራች የሚፈልገው ይሄው ነው። ስለዚህ ከሩቅ እስከ ቅርብ አርሶ አደሩ ፍላጎቱ የተሻለ ኑሮ መኖር ነው፣ የሚታወቀውን ጊዜ አልፈጅም። አርብቶ አደሩ ፍላጎቱ የተሻለ ኑሮ መኖር ነው፣ ሰላማዊ ልማታዊ ኑሮ መኖር ነው፣ በአብሮነት መጠቀም። የከተማው ንዑስ አምራች የሚፈልገው ይሄው ነው። ስለዚህ ከሩቅ እስከ ቅርብ በህብረተሰብ ክፍሎችም ስለ አብዛኛው ህዝብ የምናስብ ከሆነ ፍላጎቶቹ አንድና ያው ነው፣ ልማት፣ ሰላም፣ ዲሞክራሲ የማረጋገጥ ጉዳይ። ህብረ ብሔራዊ በስነት በሰፈነባቸው አገሮች የፖለቲካና የኢኮኖሚ ሊቃኑ ሚና በጣም ለየት ያለና ብርቱ ነው። አጠቃላይ ስለ ሊቃን ሲጠቀስ የኢኮኖሚ ሊቃን፣ የፖለቲካ ሊቃን እና የአካዳሚ ሊቃን ተብለው ሊታዩ የሚችሉ ናቸው። የፖለቲካ ሊቃን የሚባሉት የፖለቲካ ፓርቲ አባላት ብቻ ማለት አይደለም። በአገር ጉዳይ ላይ ሀሳብ አለን የሚሉ ኃይሎች በሙሉ የፖለቲካ ሊቃን ናቸው። የኢኮኖሚ ሊቃን የሚባሉት ከንግድ ከመለስተኛ ንግድ እንቅስቃሴ አንስቶ እስከ ትልልቅ ኢንቨስትመንት የሚንቀሳቀሰው ኃይል ከሀገር ኢኮኖሚ ልማት ጋር ባለው ተጠቃሚነት ምክንያት ከባድ የፖለቲካ ተሳትፎ ያለው ኃይል ነው የፖለቲካ የኢኮኖሚ ሊቃን። ይሄ ብቻ ሳይሆን የአካዳሚ ምሁራኑም ረጅም ጊዜ ለጥናትና ምርምር የሚመድቡ ቢሆንም ከፖለቲካ የራቁ ናቸው ልንላቸው አንችል። ስለሆነም የእነዚህ ሊቃን ሚና በጥሞና መታየት አለበት የሚለው አንዱ የሚታይ ነው። ይህን ስናይ በተለይ ደግሞ በጀማሪና በቅድመ ካፒታሊዝም የእድገት ደረጃ ህብረተሰቡ በእውቀት በሳይንስ ታጥቆ በምክንያታዊነት ሊቃኑን እስከሚገራቸውና እስከሚሞግታቸው ድረስ ሊቃኖቹ ወደ ፈለጉት አቅጣጫ ሊወስዱት የሚችሉበት ሁኔታ ነው። ሊቃኖቹ ደግ አስተሳሰብ በያዙበት ወደ ደግ አቅጣጫ ይዘውት ይሄዳሉ። ሊቃኖቹ አደገኛ አቅጣጫ በያዙበት ወቅት ወደ አደገኛ አቅጣጫ ይወስዳሉ። ይሄ ማለት የህዝቡን ታሪክ ሰሪነት በመዘንጋት አይደለም። ህዝብ ታሪክ ሰሪ ነው፣ ግን ደግሞ በብልሃት የሚመራው ይፈልጋል ታሪክ እንዲሰራ። ይሄን
ህይወት እንዲዘራ ውይይቱ በምሳሌ ማስደገፍ በጣም ተጋሚ ነው። ህብረ ብሔራዊ ሆነ ሀገር ለምሳሌ ስዊዘርላንድ ትንሽ ሀገር ነች፣ ህብረ ብሔራዊ ሀገር ነች። የጣሊያን፣ የጀርመን፣ የፈረንሳይ እና ሌሎችም ዜጎች በጣም ራም ይኖሩባት የዛ ቋንቋ የሚናገሩ ማለት ነው የሚኖሩባት ሀገር ነች። በዚች ሀገር ሊሂቃኑ ከነዚህ ቋንቋ ተናጋሪ የወጡ ሊሂቃን በብልሃት አገራቸውን ለመምራት ጥረት በማድረጋቸው ከ1848 አንስቶ ፌደራሊዝምን መስርተው በተሳካ ጎዳና የተራመዱ ህዝቦች ናቸው ሀገረ ስዊዘርላንድ። ስለዚህ እዚህ ላይ ሊሂቃኖቹ በጎ አስተዋጽኦ ነበራቸው ማለት ነው። ካናዳን ልንጠቅስ እንችላለን። ካናዳ ፈረንሳይኛ ቋንቋ የሚናገር ግዛት አለ፣ እንግሊዝኛ ቋንቋ የሚናገሩ ግዛቶች አሉ። ሊሂቃኖቹ የሁለቱም ሊሂቃኖች ገዢ አስተሳሰብ ከህብረት የመጠቀም አስተሳሰብ በመያዛቸው ምክንያት አንዳንድ ጊዜ እንኳን ችግር ቢያጋጥማቸው እየተቋቋሙ ትልቋን ካናዳ መፍጠር ችለዋል። ስለዚህ እዚህ ላይ ሊሂቃኑ በጎ አስተሳሰብ ይዘው የቆዩበት ጊዜ ነበር ብለን ልናይ እንችላለን። ሀገረ ህንድም የሚታየው ይኸው ነው። በህንድ ሀገር በአፍሪካ ስንመጣም ታንዛኒያ የኡጃማ ሙቭመንት በሚል ብሔር ብሔረሰቦቹን አዋህዶ በጋራ የመጠቀም ንቅናቄ እነ ጁሌስ ኔሬሬ ያቀነቀኑት አስተሳሰብ ለትውልድ ተላልፏል። የኡጃማ ሙቭመንት የኔሬሬ ንቅናቄ በጎ አስተሳሰብ ያለው ሊሂቅ ወደ አንድ ተሰብስቦ አገሩን አዋህዶ ለመምራት ጥረት ያደረገበት ሁኔታ እንደነበር እናያለን። በኬንያም አሁን በፖለቲካ ስልጣን የሚሻኮቱ የነ ኡሁሩና የኦዲንጋ አባቶች አገራቸውን ሲመሰርቱ የማኦማኦ ሙቭመንት ብለው እኛ የጋራ ልጆች የጋራ የኬንያ ልጆች ብለው ያደረጉት እንቅስቃሴ ኬንያን የመሰለች አገር ለመገንባት ትልቅ ጉልበት የሰጠ ነበር። በአሁኑ ዘመን ልጆቹ ለስልጣን ባላቸው ስስት ምክንያት ህዝቦቹን ሲያፋጁ እንደሚውሉ ይታወቃል። ግን ያኔ ትልቁን ይመለከቱ የነበሩት የማኦማኦ ተንቀሳቃሾች ኬንያን አስማምተው መጀመሪያ ከቀኝ ገዦች እንድትላቀቅ አድርገዋል። በኋላ ደግሞ ተደራጅታ ወደ 47 ብሔር ብሔረሰቦች ያሉባት ሀገር ነች ወደ ትክክለኛ ጎዳና እንድትሄድ አድርገዋል። ስለዚህ የነ ኦዲንጋ አባቶች የሰሩትና እነ ኦዲንጋ የሰሩት ሲነጻጸር ኢሊቱ ደግ በሆነበት ጊዜ ሀገር እንደሚገነባ ደግ ባልሆነበት ጊዜ ሀገር እንደሚያፈርስ ያሳያል ማለት ነው። ይሄ ብቻ ሳይሆን ደቡብ አፍሪካንም ልንመለከት እንችላለን። ደቡብ አፍሪካ ብዝሃነት ያለበት ሀገር ነች። በዘር መርሎ ብዙ የተሰቃየ ሀገር ደቡብ አፍሪካን የሚያክል የለም። ግን ደቡብ አፍሪካዎች ያለ እንከን የተገነባ አገር የለም፣ ብሔረ ሀገር ግንባታ ያለ እንከን አይገነባም የሚለውን ብልሃት የተረዱ ናቸው ደቡብ አፍሪካዎች። ይህም በመሆኑ ምክንያት ዘ ሬንቦ ኔሽን ብለው የህብር ሀገር ነን ብለው አንድነታቸውን ለማጠናከር ትግል ያደረጉበት ሁኔታ አለ። ብዙ ውጣ ውረድ ያለፉ ቢሆንም አሁንም ያው ችግር ያለባቸው ቢሆንም ስለዚህ አፍሪካ ሙከራ እንዳለ ያሳያል ማለት ነው። ወደ ኢትዮጵያችን ስንመጣ የተማሪዎች ንቅናቄ የለኮሰው የለውጥ ንቅናቄ አሁን በምንገኝበት ደረጃ የኢትዮጵያ ህዳሴ ፕሮጀክት መቀየስ አስችሏን ኢሊት ቀና እንቅስቃሴ ባደረገበት ወቅት ማለት ነው። የኢትዮጵያ ኢሊት ባመዛኙ ማለት ነው በጎ እይታ በጎ አስተሳሰብ በያዘበት ወቅት ትልቅ ነበር ትልቅ እንሆናለን ብሎ
የጋራ የሚያደርጉት ሴቶችን ለቅሞ ይዞ እንቅፋቶችን ለመጥረግ መሰረት አስቀምጦ የኢትዮጵያ ህዳሴ ፕሮጀክት ቀይሶ ይሄደ ነው። ይሄም ሆኖ ግን ገባ ወጣ የሚሉ እንቅፋቶች አሁን እያጋጠሙ ነው። ካሁን በፊት ያለው ትውልድ ግን ይሄን ሰርቷል። አሁን ያለው ትውልድ ይሄን የህዳሴ ፕሮጀክት አስጠብቆ በመሄድ ረገድ ትልቅ የቤት ስራ እንዳለበት በጥያቄ ውስጥ አስቀምጨው ነው የማልፈው። ስለዚህ በድምሩ እዚህ ላይ የምናየው ምንድን ነው? በብሔር ሀገር ግንባታ ረገድ ብዝሃነት ባለበት ሀገር የልሂቃኑ ሚና ገንቢ ሚና በዚህ በኩል እንዳለ ነው የሚታየው። ማለት በአዎንታ እንቅስቃሴ ሲያደርግ፣ በአንጻሩ አሉታዊ እንቅስቃሴ የተካሄደባቸው ደግሞ ሀገራት አሉ። ከአሉታም መማር ስላለ ማለት ዩጎዝላቪያ፣ ዩክሬን፣ ሶቪየት ህብረት ልንመለከት እንችላለን። እነዚህ ሀገራት ልሂቃኖቹ ለብሔረ ሀገር ግንባታ የተጉ ልሂቃን የነበሩ ቢሆንም በአንጻሩ ደግሞ ብሔረ ሀገር ግንባታን ያልተቀበሉ ወደ ንትርክ የወሰዱ ልሂቃን የማታ ማታ አገርን የመበተን ሁኔታ አሳይተዋል። ለምሳሌ ዩጎዝላቪያን ብንወስድ የሰርቦችና የኩራቶች የሰርብ ልሂቃንና የኩራት ልሂቃን መካከል የነበረ ንትርክ እሰጥ አገባ ጠቅላላ ዩጎዝላቪያን ከጥቅም ውጭ ያደረገበት ታሪክ ይታያል። ስለዚህ ልሂቃን ለደግም ይውላሉ፣ ለክፉም ይውላሉ እና የኢትዮጵያ ልሂቃን ያለፉት ታሪኮች ያስቀመጡትን መልካም ነገር ገንብተው ወደፊት ለመሄድ የልሂቃኑ ሚና በተለይ ደግሞ የፖለቲካ ልሂቃኑንና የኢኮኖሚ ልሂቃኑ ሚና በጥሞና መመርመር ያስፈልጋል የሚለው እና ማሳተፍ ያስፈልጋል የሚለው መታየት ያለበት ነው። ይሄ ሲባል ግን በምንም ታምር የሕዝቡን ታሪክ ሰሪነት የሚተካ ሊሆን አይችልም የሚለው መታየት ያለበት ጉዳይ። አምስተኛው ጭብጥ ህብረ ብሔራዊነትና ፌዴራሊዝም የሚለው ነው። ይሄ ብዙ ጊዜ የተባለ ጉዳይ ስለሆነ ብዙ ጊዜ አልወስድበትም፣ ግን እንደ ርዕስ የተካተተ ነው። ህብረ ብሔራዊነት ባለበት ሀገር ራስን በራስ ማስተዳደር፣ አገርን በጋራ ማስተዳደር የሚለው ነው መሰረተ ሀሳቡ። እዚህ ላይ ያሉ ጥንካሬዎችና ድክመቶችን መገምገም፣ ጥንካሬዎችን ማጠናከር፣ ድክመቶችን እያረሙ መሄድ በጣም ጠቃሚ ነው የሚል አስተሳሰብ አለኝ። ሌላው እንግዲህ ፌዴራሊዝም የሚመሰረትባቸው ምሰሶዎች ምንድን ናቸው? ከንድፈ ሀሳብ አኳያ የፌዴራሊዝም አተያዮች በተለይ ህብረ ብሔራዊነት በሰፈነበት ሀገር ፌዴራሊዝም ሲመሰረት አንዳንዶቹ ከጥንት ማንነት ፕሪሪሞዳል ከሚባል ወይም ጥንታዊ ማንነት የሚመሰረት ፌዴራሊዝም አለ፣ በጥንታዊ የህዝቦች ማንነት የሚመሰረት የሚል አለ። ይህ አንደኛው አተያይ ነው። ሁለተኛው አተያይ በህዝቦች የመደም ጥቅም ላይ የሚመሰረት አተያይ ብለው የሚጠቅሱት አለ፣ ኢንስትሩመንታሊስት። ይሄም አንድ አተያይ ነው። ሶስተኛው አተያይ ደግሞ ከሁለቱ ሀሳቦች የወሰደ በጥንታዊ ማንነትና በክላስ ኢንተረስት ያዳቀለ ሀሳብ የሚባል አለ። የኢትዮጵያ ፌዴራሊዝም ሁለቱንም ግምት ያስገባ ነው። የኋላ ማንነትንም ግምት ያስገባ ነው። የህብረተሰቦችንም ተጠቃሚነት ግምት ያስገባ ነው። በእውነት ለመግለጽ ሳይንሱ እንደሚለው ምጡቅ አስተሳሰብ ተግባራዊ የተደረገበት ፌዴራሊዝም ነው የኢትዮጵያ ፌዴራሊዝም። በጣም በጣም ሳይንሳዊ እና በተግባርም ውጤት ያሳየ ፌዴራሊዝም ነው የሚለው ሳይንሱ ያረጋገጠው ነው። ዴሞክራሲያዊ ብሔርተኝነትና ፌዴራሊዝም የሚለው ነው። እንግዲህ ዴሞክራሲ እንደሚያስፈልግ ከላይ ጠቅሰነዋል፣ ፌዴራሊዝምም ጠቅሰናል። ዴሞክራሲያዊ ብሔርተኝነት የሚል ልዩ ነገር እዚህ ጨምረናል። ይሄ ድርጅቶቹ በተለይ የኢህአዴግ አባል ድርጅቶች ላለፉት ዓመታት ይዘው የታገሉለት ዓላማ ነው። ይህ ዓላማ ግን ዓለም አቀፍ ዓላማ ነው። ዓለም አቀፍ ጉዳይ፣ ዓለም አቀፍ ጽንሰ ሀሳብ ነው። ጽንሰ ሀሳቡ የአንድ አካባቢ የሀሳብ ግኝት አይደለም። ማለት ዴሞክራሲያዊ ብሔርተኝነት ፈረንጆቹ
ዲሞክራቲክ ማልቲናሽናሊዝም ነው የሚሉት። ይሄ ሐሳብ የአራት ጭብጦች ድምር ነው። አንደኛው ዲሞክራሲ በዛህነት ባለበት ሀገር ዲሞክራሲ ያስፈልጋል። ዲሞክራሲ ሲባል ደግሞ ሁሉም ብሔሮችና ብሔረሰቦች ማንነታቸውን መረዳት አለባቸው። ማንነታቸውን አውቀው የክብራቸውና የለውጣቸው የማንነታቸው መገለጫ ማድረግ ይኖርባቸዋል የሚለው አንደኛው ጭብጥ ነው። ሁለተኛው ማንነትን ማወቅ ብቻ ሳይሆን ይሄ ማንነት በሁለመናው መልማት አለበት የሚል በሰላም፣ በልማት፣ በዲሞክራሲ፣ በኢኮኖሚ ልማት፣ በማህበራዊ ልማት፣ በመልካም አስተዳደር፣ በሁሉም የህይወት የለውጥ ዝርያዎች በሙሉ መልማት አለበት የሚለው ነው። ሶስተኛው ጉዳይ ህብረ ብሔራዊነት በሰፈነበት ሀገር ያንደኛው ህዝብ ያንደኛው ብሔር ተጠቃሚነት የሌላውን ብሔር ተጠቃሚነት፣ ያንደኛው ብሔር ጉዳት የሌላውን ብሔር ጉዳት ተደርጎ መታየት አለበት። ይሄ ሶሊዳሪቲ የአብሮነት ጉዳይ ነው። ያንደኛው ብሔር መልማት የሌላው ብሔር መልማት ካልሆነ፣ ያንደኛው ብሔር መጎዳት የሌላው ብሔር መጎዳት ካልሆነ በዛ አገር ማልቲናሽናል ዲሞክራሲ አለ ሊባል አይችልም የሚለው ነው። ከዚህ አኳያ ሁኔታችንን መፈተሽ መገምገምና ጥሩን ነገር እያጠናከር ድክመቶቹን እያሻሻልን መሄድ አለብን የሚለው ሶስተኛው ቁም ነገር። ዲሞክራሲያዊ ብሔርተኝነት አራተኛው ጉዳይ ከነዚህ ከሶስቱ የሚነሳ ሆኖ አንድ ኢኮኖሚና አንድ የፖለቲካ ማህበረሰብ የመገንባት ጉዳይ የሚለው ይሄ በሚገርም ሁኔታ የኢትዮጵያ ህገ መንግስት መግቢያው ላይ ፕሪያምብሉ ላይ አሳምሮ አስቀምጦታል። አንድ የኢኮኖሚና አንድ የፖለቲካ ማህበረሰብ መገንባት ሲባል በቃል ስንናገረው በጣም ቀላል ነው፣ በተግባር ትልቅ ፕሮጀክት ነው፣ ከባድ ፕሮጀክት። ይሄን ምን ያህል እየተገበርን ነው የሚለው ትውልዱ ይሄን እየጠየቀ የተገነባውን እየደመረ ያልተሰራውን እየሰራ መሄድ ይገባል የሚለው መታየት አለበት። በፌዴራል ስርዓት ያለፉ ሀገሮች ይሄን ያደረጉ ናቸው። ስዊዘርላንድ ይሄን አድርጓል፣ ካናዳ ይሄን አድርጓል፣ ህንድ ይሄን እያደረገ ነው። ሌሎችም የተሳካላቸው ሀገሮች በዚህ ጎዳና ነው የሄዱት። ስያሜውን ይሄን ላይሉት ይችላሉ፣ ሊሉ ይችላሉ። የቃሉ አግባብ በእኛ ሀገር ሲሆን ሌላ ሊሆን ይችላል፣ ስዊዘርላንድ ሲሆን የቃሉ አግባብ ሌላ ሊሆን ይችላል። ግን ሁሉም የሄዱበት መንገድ ፍኖተ ካርታው ይሄን። ስለዚህ ከታሪክ የምንማር ብልሆች ከሆን፣ ከእኛም ምርጥ ተሞክሮ የምንማር ብልሆች ከሆን ይህን ጉዳይ አሟልተን መያዝ፣ ስኬቶቻችንን እንደ ዋዛ ሳንለቃቸው አጥብቀን መያዝ ይጠይቀናል የሚለው መታየት አለበት። ይሄ ሆኖ ሲያበቃ ግን በአግባቡ ሳንይዘው የቀረን እንደሆነ ዲሞክራሲ ያለ ጠንካራ ልማትና ያለ ተግባቦት የሄደ እንደሆነ፣ የሁለቱ መልካም መስተጋብር ያልተከበረ እንደሆነ ዲሞክራሲው አልባሌ ሊተገበር ይችላል። ለስርዓት አልበኝነት መሳሪያም ሊሆን ይችላል፣ መግቢያ በር ሊሆን ይችላል። ስለዚህ ከተሳካላቸውም ከደከሙትም የሚያሳየው ይሄን ነው። በተለይ ደግሞ ዘመነ ግሎባላይዜሽን አውሮፓ በዓለም እንደ ምዕራብ አውሮፓ ሀገራት ሲጋጭ የከረመ የለም። በዓለም ታሪክ ቢመረምር የምዕራብ አውሮፓ ሀገራትን ያህል ሲጋጭ የከረመ ሀገር የለም። አሁን ግን ምዕራብ አውሮፓ የአውሮፓ ህብረት መስርተው ከኢኮኖሚ ውህደት ባሻገር ወደ ፖለቲካ ውህደት እያመሩ ነው። ስለዚህ በዘመነ ግሎባላይዜሽን እዚህ ላይ ብርቱ ጥረት ማድረግ አለብን የሚለው መታየት አለበት። ዲሞክራሲያዊ ብሔርተኝነትና የህብረት የአንድነት ጉዞ ላይ እንቅፋቶቹ ምንድን ናቸው የሚለው ነው። የዲሞክራሲያዊ ብሔርተኝነት ፊት ለፊት ያለው እንቅፋት አክራሪ ብሔርተኝነት ነው።
ያክራሪ ብሔርተኝነት የራሱ መንስኤ ያለው ሊተነተን ይችላል። ግን ፊት ለፊት ያለው ነው የገለጽኩ ያለው። አክራሪ ብሔርተኝነትን ህብረ ብሔራዊ ሀገራት አክራሪ ብሔርተኝነትን መፋለም አለባቸው፣ መታገል አለባቸው፣ ማስተካከል አለባቸው። ለምንድን ነው አክራሪ ብሔርተኝነት ትግል የሚያስፈልገው የተባለ እንደሆነ አራት ጉዳዮች አሉ እዚህ ላይ። አንደኛው አክራሪ ብሔርተኝነት የራስን ብሔር ይጎዳል የሚለው በማንኛውም ሂሳብ ይምጣ ያከረረውን ብሔር ነው ቀድሞ የሚጎዳው። ሁለተኛ አንዱን ከፍ ሌላውን ዝቅ ስለሚያደርግ የማግለል አስተሳሰብ አንድነት ስለማያመጣ ግጭት አይቀሬ ያደርገዋል። ሶስተኛው ተሰባጥረው የሚኖሩ ህዝቦችን ይጎዳል፣ በከፍተኛ ደረጃ ይጎዳል። አራተኛ አንድ ኢኮኖሚና አንድ የፖለቲካ ማህበረሰብ እንዳይረጋገጥ እንቅፋት ሆኖ ይቆማል። እነዚህ አራት ምክንያቶች አክራሪ ብሔርተኝነትን እንድንታገል ምክንያት የሚሆኑ ናቸው። አክራሪ ብሔርተኝነት በመሰረቱ የህዝቦች አይደለም፣ የገዦች ወይ ደግሞ ገዥ ለመሆን የሚያስቡ ኃይሎች አስተሳሰብ ነው አክራሪ ብሔርተኝነት። እና ይህን ታሳቢ አድርገን በዚህ በኩል ያሉ ግራና ቀኝ ዝንባሌዎችን መታገል ይኖርብናል የሚለውን ለመጥቀስ ነው። ለዚህ ደግሞ ፍቱን መድኃኒቱ ዴሞክራት ኃይሎች ማበር አለባቸው። በጋራ ህብረ ብሔራዊ ዲሞክራሲያዊ አገር የመገንባት ህልም ያላቸው ኃይሎች ማበር አለባቸው በጋራ የሚለው መታየት ያለበት ጉዳይ ነው ማለት ነው። ብሔረ ሀገር ግንባታ የዘመናት የህዝቦች ህብረት ውጤት ነው። ብሔረ ሀገር ግንባታ መሰረቱ የጋራ የመስዋዕትነት ታሪክ ነው። ብሔረ ሀገር ግንባታ በየወቅቱ እየተገነባ የሚዘልቅ ነው። ተገንብቶ የሚያልቅ የሚባል ነገር የለም። ኔሽን ቢልዲንግ የሚባለው ማለት ብሔረ ሀገር ግንባታ እንከን የለሽ ሆኖ የተካሄደበት ሀገር የለም። ሁሉም ሀገር ብሔረ ሀገር ግንባታ ሲያካሂድ ያለ እንከን አልገነባም። እንከን የለሽ ሆኖ የተገነባበት ሀገር አለ እሚል ተከራካሪ ካለ መምጣት ይችላል። አሁን ምሳሌ አቅርቦ ምን ማለት ነው? በሌላ አገላለጽ ድክመቶችን በብሔረ ሀገር ግንባታ ሂደት የተፈጸሙ ድክመቶችን እየቆፈርን ልዩነትን ማባባስና ማጋጋል ሳይሆን የጋራ በሚያደርጉን አጀንዳዎች ላይ ተመስርተን ትልቋን ኢትዮጵያ ለመገንባት መጣር ይኖርብናል የሚለው ነው። የዓለም ታሪክ የሚያሳየን ይሄን፣ የራሳችንን መልካም ተሞክሮ የሚያሳየን ይሄን ነው። ብሔረ ሀገር ግንባታ እንከን የለሽ ሆኖ የተፈጸመ ይመስል ሁሉም ድክመት የመሰለውን ድክመት ድክመቱን እየቆፈረ የሚሄድበት አካሄድ ጎጂነት አለው የሚለው መሰመር አለበት። እዚህ ላይ በግልጽ እያቀረብኩ ያለሁት እንድንወያይበት ነው። ብሔረ ሀገር ግንባታ ራዕይ መንደፍና ለዚሁ ራዕይ መስዋዕትነት ለመክፈል መዘጋጀት ይጠይቃን ይላል። ብሔረ ሀገር ግንባታ ራዕይ ኢትዮጵያ ነድፋለች፣ ትልቅ ነበር ትልቅ እንሆናለን የሚል የኢትዮጵያ ህዳሴ ፕሮጀክት ተነድፏል። ስለዚህ መንገዳችን ትክክል መሆኑን የሚያረጋግጥ ነው። ዓለም የሚለው ይሄን፣ ሳይንሱ የሚለው ይሄን። ብሔረ ሀገር ግንባታ በህዝቦች መካከል የኢኮኖሚ፣ የማህበራዊ፣ የፖለቲካ፣ የባህል ትስስር የመገንባት ጉዳይ ነው። ብሔረ ሀገር ግንባታ ብሔራዊ ማንነት ላይ ተመስርቶ የሚካሄድ እንጂ አንዱን በመተው ሌላ በማንሳት ሊካሄድ አይችልም። በብሔራዊ ማንነት ላይ የሚደረብ አቅም ነው ማለት ነው። በተለይ ህብረ ብሔራዊ በሆነ ሀገር ይሄ በደንብ መሰመር ያለበት ጉዳይ ነው። ብሔረ ሀገር ግንባታ የዘመናት ጥረት ይጠይቃል የሚለው ተደጋግሞ የተጠቀሰ ጉዳይ ነው። ስለሆነም ብዝሃነት በሰፈነባቸው ሀገራት ዲሞክራሲያዊ ብሔርተኝነትና ዲሞክራሲያዊ አንድነት ከመገንባት አኳያ ይህን ጭብጥ መያዝ ይጠይቃል የሚለው የመጨረሻ ታዲያ ከዚህ ምን እናድርግ ነው የሚለው ጭብጡ ጭብጦቹን ብቻ ጠቅሼ ያልፋል። አምስት የመፍትሄ ሀሳቦች ነው ያቀረበው የጥናት ሀሳቡ።
ድምዳሜዎችና ቀጣይ ትኩረት ጉዳዮች ቢለው አንደኛ ህብረ ብሔራዊነት ፌደራሊዝም ዲሞክራሲያዊ ብሔርተኝነት እና አንድነት የማይነጣጠሉ መሆናቸውን መገንዘብ ያስፈልጋል። መገንዘብ ብቻ ሳይሆን ማመን ይጠይቃል። ማመን ብቻ ሳይሆን ለተግባራዊነቱ መረባረብ ይጠይቃል ቢለው አንደኛው ከግንዛቤ ፈጠራ እስከ አምኖ ተግባራዊ ማድረግ ድረስ መሄድ ይጠይቃል ቢለው አንደኛው ነጥብ። ሁለተኛው የህገ መንግስት አስተምሮችና የብሔራዊ መግባባት ጉዳዮች ናቸው። በጣም ምርጥ ህገ መንግስት አለን። ይሄ ምርጥ ህገ መንግስት ግን በቂ አስተምሮት አልተካሄደበትም። በቂ አስተምሮት ከብሔራዊ መግባባት ጋር ተሳስሮ መታየት ያለበት ናሽናል ኮንሰንሰስ የሚባል ናሽናል ኮንሰንሰስ የሚባለው እንደሚታወቀው በሁሉም ጉዳይ ከጫፍ እስከ ጫፍ መግባባት ማለት ላይሆን ይችላል። በአብዛኛዎቹ ጉዳዮች በገዦቹ ጉዳዮች ግን መግባባት በጣም ወሳኝነት ያለው እና የአብዛኛውን መግባባት መያዝ ይጠይቀናል የሚለው ሁለተኛው ነጥብ ነው። ሶስተኛው ነጥብ ፈጣንና ህዝቡ ተሳታፊና ተጠቃሚ የሚሆንበት ልማት የማረጋገጥ ጉዳይ። በአብዛኛው ያልተሳካላቸው ሀገሮች ከህብረት የተደናቀፉ ሀገሮች ታሪክ የሚያሳየው ፈጣን ልማት አለመምጣት ነው። ፈጣን ልማት ህዝቡ በየደረጃው ተጠቃሚ የሚሆንበት ልማት ካልመጣ ስበብ ፈላጊነትና ከህብረት አልተጠቀምኩም ባይነት ይኖራል። ስለዚህ መፍትሄው ፈጣን ልማት እና ሁሉንም የሚያሳትፍ ልማት እና ተጠቃሚነት ማረጋገጥ ይጠይቃል። ለዚህ ጠንክሮ መስራት ይጠይቃል። በነገራችን ላይ ልማቱ ካልተፋጠነ ዲሞክራሲው እድሜ አይኖረው የሚለውም መታየት ያለበት ነው። ሶስተኛው ጭብጥ ይሄ ነው። አራተኛው ፌዴራሊዝም እና የሊቃኑን ተሳትፎ የማረጋገጥ ጉዳይ ነው። በተለይ የኢኮኖሚና የፖለቲካ ሊቃን ተሳትፎ ኢንጌጅመንት ኮንስትራክቲቭ ኢንጌጅመንት የሚባለው ነገር በጥብቅ መታየት አለበት የሚለው አራተኛው የመፍትሄ ሀሳብ ነው። አምስተኛው ነጥብ ዴሞክራሲያዊ ብሔርተኝነትን ከብሔረ ሀገር ግንባታ ጋር አስተሳስሮ ተግባራዊ ማድረግ ያስፈልጋል የሚል ነው። ከአጠቃላይ ጽሑፉ የተጨለፉት ጉዳዮች እነዚህ ናቸው። አመሰግናለሁ።